የህዋት ዋና ሰው ተሸኘም። ጉዞ ቀጥሏል። ጨርጨር አላማጣም። የጠቅላይ ሚኒስትሩ አዲስ ይውቅ ያቀደም ኢትዮጵያ ሰራዊት የሚባለው በእኔ እምነት ሁለት ጊዜ ሶስት ጊዜ ደምስሰናል የሚል እምነት አለኝ። አሁን በአሁኑ ሰዓት የኢትዮጵያ ሰራዊት አለኝ ከሚለው ታንክ አብዛኛው እኛ እጅ ነው ያለው። አብዛኛው A few moments later የኢትዮጵያ በሙሉ ሰራዊት በአሁኑ ሰዓት ትግራይ እና ትግራይ ዙሪያ ውጊያ ያካሄደ ነው። ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች፣ አዳዲስ መረጃዎችን ይዘላችሁ ቀርበናል። ጥምር ጦሩ ከቆቦ አልፎ የህወሓትን ኃይል እያፈራረሰው እንደሚገኝ የሚገልጽ የድል ዜና አለን። የህወሓት አንድ ወሳኝ ሰው ተሸኝቷል። የህወሓት ሰዎች ድንብርብራቸው ወጥቷል። በሰሜን ትግራይ ወይንም በኤርትራ አቅጣጫ ህወሓት ሲመካበት የነበረ 15 ኪሎ ሜትር የሚረዝመው ምሽጉም በመከላከያ ሰራዊቱ እጅ ወድቋል። በታች በራያ አላማጣ በግራ ካሱም ከባድ ማት ወርዶበታል። ዝርዝር ጉዳዮቹን ይዘናል። ጠቅላይ ሚኒስትሩ ስለወጡት የመጨረሻ የውጊያ ስትራቴጂ እነግራችኋለን። ይህንን መረጃ ያወጣው አፍሪካ ኢንተለጀንስ የተባለ የሰላም ተቋም ነው። ጠቅላይ ሚኒስትሩ አቅዶታል የተባለው የውጊያ ስትራቴጂ ምንድን ነው? ዝርዝር ጉዳዩን እንመለስበታለን። እስከ ፍጻሜው ድረስ ቆይታችሁን ከምን አዲስ ጋር አድርጉ። ወደ መረጃዎቻችን እንውሰዳችሁም። ህወሓት ትላንት ራያ ለቆ መውጣቱ ይታወቃል። ከቀኑ 5 ሰዓት አካባቢም የምስራቅ አማራ ፋኖና መከላከያ ሰራዊት ቆቦ ከተማ መግባታቸው ይታወቃል። ጌታቸው ረዳም እኛ ተሸንፈን ሳይሆን ለቀን የወጣ ነው እንገናኛለን ሲል ብዙዎችን ትዝብት ላይ ጣለ መልእክት አስተላልፏል። ይሁን እንጂ ጥምር ጦሩ ቆቦን አልፎ የህወሓትን ኃይሎች እያሳደደ ይገኛል። ጨርጨር፣ አላማጣ፣ ዋጃ እጅግ ከባድ ውጊያ እየተደረገ ይገኛል። መካናይዝድ ጦሩና አየር ኃይሉ በወሰደው ማጥቃት በዚህ ግንባር የህወሓት ወሳኝ ሰው እንደተሸኘ ተረጋግጧል። የተሸኘው የህወሓት ወሳኝ ሰው የራያውን ግንባር ሲመራ የነበረው ጀኔራል ዮሐንስ ወይንም መዲድ መሆኑ ተረጋግጧል። የህወሓት ጦር በዚህ ፍጥነት ፈራርሶ መንጎድ የጀመረው የጀኔራሉን መገደል ተከትሎ መሆኑ ተረጋግጧል። የአላማጣ ግንባርን እየመራ ሲያዋጋ የነበረው የህወሓት ጀኔራል ዮሐንስ መዲድ በመከላከያ መገደሉን የህወሓት አክቲቪስቶች እያለቃቀሱ እየፖሰቱ ይገኛሉ። ጀኔራሉ የተገደለው በአየር ጥቃት እንደሆነ እየተነገረ ነው። የህወሓት ጦር በአላማጣ፣ በዋጃ፣ በጨርጨር፣ በገደማዩ ማት እየወረደበት ይገኛል። በአሁኑ ሰዓት ዋጃ ላይ የህወሓት ታጣቂ እየተመታ ይገኛል። ገደማዩ አካባቢ የተቆረጠ የህወሓት ኃይልም ተከቦ እጅ እንዲሰጥ እየተደረገ ሲሆን እጅ አልሰጥም ያሉት ላይ እርምጃ እየተወሰደ ይገኛል። ተመሳሳይ ጨርጨር ላይ በዚህ ሰዓት ጥምር ጦር እየተዋደቀ ነው። አየር ኃይሉም እግረኛውም የምስራቅ አማራ ፋኖ፣ የአማራ ልዩ ኃይልና አየር ኃይል በቅንጅት የህወሓትን ሰራዊት እየተከታተሉ እየበጣጠሱት ይገኛሉ። ትላንት ከመሸ አላማጣ ላይ ኢላማውን የጠበቀ የአየር ጥቃት ተፈጽመዋል። በተጨማሪም የህወሓት ታጣቂ ግራ ካሶ ላይ ማት እየወረደበት ነው። የህወሓት ኃይል እንደ ሌሎች ምሽጎቹ ሁሉ የግራ ካሱን ተራራ ምሽጎች ሲመካባቸው ቆይተዋል። ትላንት 15 ኪሎ ሜትር የሚዘልቅ ምሽጉ እንደተሰበረው ሁሉ በጥምር ጦሩ እነዚህ ምሽጎች ይደረማመሳሉ ተብሏል። የመከላከያ ሰራዊቱ ሜካናይዝድ ኃይሉ ግራ ካሱ ተራራ ላይ ያደፈጠውንና የመሸገውን የህወሓት ቡድን በመካናይዝድና በአየር ከፍተኛ ድብደባ እያደረገበት ይገኛል። እንደሚታወቀው ግራ ካሱ ተራራ ማለት የህወሓት ኃይል እንደ ዋነኛ የጦር ስትራቴጂ ቦታ የሚጠቀምበትና የተለያዩ ከባባድ መሳሪያዎችን አጥምዶ የሚገኝበት ቦታ ነው። በሁሉም አቅጣጫ የህወሓት ኃይል ከፍተኛ ኪሳራ እያስተናገደ ይገኛል። በነገራችን ላይ የአዲያያ ምሽግ ማለት በኤርትራ አቅጣጫ በውቅሮና በአዲግራት መካከል የሚገኝ ምሽግ ነው። ትላንት በርካታ ምሽጎች ሲደረመሱ ውለዋል። ከነዚህ ሁሉ በጣም ትልቁ ምሽግ የአዲያያ ምሽግ ነበርም። ይህ ምሽግ በርካታ ሜካናይዝድ ኃይል ሽፋን የነበረውና ከ15 ኪሎ ሜትር በላይ የሚረዝም ነበርም። ይሁን እንጂ ትላንት አየር ኃይሉና የምድር ጦር በቅንጅት ባደረጉት ጥቃት ምሽጉ ሊደረመስ ችሏል። ራያን ሙሉ ለሙሉ ነጻ ለማውጣት አሁንም ተፈናቅለው ጥቃቱ ቀጥሏል። ወደ ወልዲያ ሸሽቶ የነበሩ የጎብዬ ነዋሪዎች በደስታ ወደ ቀያቸው እየተመለሱ ነው። ከቆቦ የተፈናቀሉት ወገኖችም እየተመለሱ ይገኛሉ። የቆቦ ህዝብ በደስታ እያለቀሰም እየሳቀም ጥምር ጦሩን ተቀብሏል። ህዝቡ እንጀራውን ወጡን አውጥቶ ለሰራዊቱ ብሉልን ሲል ታይተዋል። ህወሓት ከመውጣቱ በፊት ህዝቡን መቶ ብርና ጤፍ አምጡ እያለ ነበርም። ሳያስበው በተኩለሽ በኩል የነበረው ጦር መቁረጥ ሲጀምር የበላጎ ምሽጉ ሁሉም ሲሰበርበት በህይወት እየተረፈው ቆቦ ላይ ለመሰብሰብ ሞክሮ ነበርም። ነገር ግን እንደተሰበሰቡ ድሮን እምሽክ ስታደርጋቸው ወዲያው የህወሓት ሰራዊት ቆቦን ለቆ መሸሽ ጀመረም። ህወሓት ፈልጎ ሳይሆን ተገርፎ እንደወጣ መከላከያ ባወጣው መግለጫ አረጋግጧል። የአገር መከላከያ ሚኒስትር ቃል አቀባይ ኮሎኔል ጌትነት አዳነ ህወሓት በራሱ ጊዜ ሳይሆን መውጫ መግቢያ አጥቶና አልቆ እንደወጣ አረጋግጧል። ከወር በፊት ደግሞ ወያኔ የምዋጋው ስለተከበብኩ ነው ሲል ነበርም። የቡድ ቀን እንዲሉ ከሰሜን ወሎ በራሳችን ፍላጎት ወጥተናል ሲሉን ከበባውን አስለቅቀውን የለቀቁት ሲሉ ጠይቀዋል። የኮሎኔሉ
ጥያቄ ዛሬ ለቀኖተናል ያሉ መጀመሪያ ለምን መጡ? ለምንስ ተመለሱ? ምን ሊፈጥሩ ነበር ወከ የከፈቱት? ምንስ አሳክተው ነው በራሳቸው ፍቃድ እየተመለሱት ሲሉ ጠይቀዋል። ጥምር ጦሩ ማጥቃቱ እንደቀጠለ ነው። አላማጣ አየር ማረፊያ ተከማችቶ በነበረው ዩዋታይ ላይ መካናይዝድና ባየር ርምጃ እየተወሰደበትም ይገኛል። አሁን በጨርጨር በዋጃ ባላማጣና በሌሎችም ግንባሮች ዩዋታይል ከባድ ምትየደረሰበት ነው። ዛሬም ሜራያ ምድር እየወደቀ በቀረው ዩዋታዋጊ እንደተሞላ ነው። ጌታቸው ረዳ የበላጎ ሰዎች ሳይሆን አሞራዎች ይመስክሩ ዋቴ ሸሸው አልቆ ነው ተብሏል። የህዋታይል ብራያ ግንባር ክፉኛ ተቀጥቅጦ ከሸሸ በኋላ የትግራይ ሰራዊት አከባቢውን ለቆ የወጣው ለተሻለ ስራ ነው ብሎ በመጻፍ በትግራይ ህፃናት እናቶችና አዛውንቶች ደም መሳለቁን ቀጥሏል። ጌታቸው ለቀን ወጣን በማለት ከጠቀሳቸው አከባቢዎች መካከል በላጎ ይገኝበታል። ለምን እንደወጣን የበላጎ አከባቢ ሰዎች ይመስክሩ በማለትም ለመሳለቅ ሞክረዋል። እንደ እውነቱ ከሆነ የበላጎ ሰዎች ሳይሆኑ አሞራዎችም እውነተውን ይናገራሉ። ህዋታይል በቆላ በላጎና በደጋ በላጎ አከባቢዎች በጥምር ጦሩ በደረሰበት የተቀናጀ ጥቃት ለወሬ የማይመች ሽንፈት ተከናንበዋል። አይደፈሩም ያላቸው ምሽጎችም ተሰባብረዋል። የዋታይል ሰራዊትም በየጥሻው ተረፍርፎ የአሞራ ሲሳይ ሆኗል። ዘርፎ ለወረራ ያሰማራቸው የተለያዩ ከባድና የነፍስ ወከፍ የጦር መሳሪያዎች ተማርከዋል፣ ወይም ደግሞ በጀግናው የኢትዮጵያ አየር ኃይል ዶጋመድ ሆኗል። ይህንን እውነታ የበላጎ ሰዎች ብቻ ሳይሆኑ አሞራዎችም ይመሰክራሉ። ውሸት በውሸት በመቀጣጠል የትግራይን ህዝብ ለቀጣይ እልቂት ለመጋበዝ ያቆበቆበው ጌታቸው ግን ዛሬም የክልሉን ህፃናትና ወጣቶች ብሎም አዛውንቶች ሳይቀር ለጥቂት ሰዎች የስልጣን ጥም ሲል ካስፈጀ በኋላ ሽንፈቱን ሽምጥጥ አድርጎ በመካድ የወጣ ነው ለታክቲክ ነው ይለናል፣ እንገናኛለን በማለትም ፉከራ ይሉት ኑዛዜ አስፍሯል። በተያዘ ጠቅላይ ሚኒስትር ዶክተር አብይ ኦነግ ሸኔን ለማጥፋት አዲስ የጦር ስትራቴጂ ማውጣታቸው ተነግሯል። ኦነግ ሸኔን ለማጥፋት ከቀድሞ የቡድኑ አመራሮች ጋር በመሆን ለትልቅ ኦፕሬሽን እየተዘጋጁ እንደሆነ አፍሪካ ኢንተለጀንስ የተባለ የስለላ ተቋም መረጃ አውጥቷል። የኦነግ ሸኔ ኃይልን ከኦሮሚያ ክልል ሙሉ ለሙሉ ለማጥፋት የታቀደበት ነው የተባለው ይህ ዝግጅት በአጭር ጊዜ ውስጥ ቡድኑን ለማጥፋት ዓላማ ያደረገ እንደሆነ የስለላ ተቋሙ ይፋ አድርጓል። ከህወሓት ጋር የሚደረገውን ጦርነት ሽፋን በማድረግ በኦሮሚያ ክልል ድጋሜ የተንሰራፋው የኦነግ ሸኔ ኃይል በሺ የሚቆጠሩ የአማራና የኦሮሞ ተወላጆችን ጭምር እየጨፈጨፈ ይገኛል። በአሁኑ ሰዓት ጠቅላይ ሚኒስትሩ ኦነግ ሸኔን ለማጥፋት ከዚህ ቀደም ሲጠቀሙበት የነበረውን ስትራቴጂ ትተው አዲስ ስልት መንደፋቸው ተነግሯል። አዲሱ ኦነግ ሸኔን የማጥፊያ ስትራቴጂ ምን እንደሆነ የስለላ ተቋሙ ይፋ አላደረገም። ይህንን ቡድን ለማጥፋት ግን የቀድሞ የኦነግ አመራሮች ቀዳሚ ተሳታፊ ሆኑበታል ተብሏል። ኦነግ ሸኔ ከሰሞኑ በወለጋና በመተሐራ አካባቢ በርካታ የአማራ ተወላጆችን ጨፍጭፏል። ቡድኑ የመንግስት ደጋፊ ናቸው ያላቸውንና ጭፍጨፋውን የሚቃወሙ የኦሮሞ ተወላጆችን አብሮ በጅምላ እየገደለ ይገኛል። አበቃን። መልካም ጊዜን